ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታታዮች ከኦርቢት ሚዲያ ሳቱን ዜና ይዘን ቀርበናል አብራችሁን ቆዩ የሲዳማ ህዝብን ፖለቲካ ተቋም አልባ ለማድረግ እየተሰራ መሆኑ ተገለጸ። የሲዳማ ህዝብን የፖለቲካ ተቋም አልባ ለማድረግ እየተሰራ መሆኑን የሲዳማ ፌደራሊስት ፓርቲ ፕሬዝዳንት ተሰማ ኤልያስ ገልጸዋል። የክልሉ መንግስት ሲዳማ ፌደራሊስት ፓርቲ ለማፍረስ በማቀድ በፓርቲው አመራሮች አባላት ላይ ወከባ፣ ድብደባ፣ ቢሮ መዝጋት፣ መስበር እና መዝረፉ በመዝረፍ ተግባራት ላይ መጠመዱን ታውቋል። የፓርቲውን አመራሮችና አባላትን መደበኛ ደሞዝ መከልከል ማሰር ማሳደድና በሐሰት ማስፈረድም የክልሉ መንግስት የተለመደ ተግባር መሆኑንም ፕሬዝዳንቱ ተጠቁሟል። የፓርቲውን ህልውና ለማክሰምና ለማፍረስ ሲዳማ ነጻነት ሰራዊት የሚባል ህቡዕ ቡድን በማደራጀትና በፓርቲው ስም የተለያዩ ወንጀሎችን በመፈጸም አመራሮችና አባላቱ ላይ በደል ሲያደርስ መቆየቱንም አስረድተዋል። የክልሉ መንግስት ፓርቲውን ለማፍረስ ባለው ምኞት ከፓርቲው በዲሲፕሊን የተሰናበቱ ግለሰቦችን መልሶ በማደራጀት የፓርቲውን ቢሮ የክልሉ ጸጥታ ኃይሎች በመስበር ቢሮውን ለነዚህ ግለሰቦች መስጠቱን ታውቋል። ብሔራዊ ምርጫ ቦርድም የዚሁ ተግባር ተዋናይ መሆኑን የገለጸው የፓርቲው ፕሬዝዳንት ፓርቲው የሰጠውን ውሳኔ ውድቅ በማድረግ ለህገ ወጥ ግለሰቦች እውቅና ለመስጠት መንቀሳቀሱንም ገልጸዋል። የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤትም ከነዚህ አካላት ተልዕኮ በመቀበል ህጋዊ የፓርቲው አመራሮችን በማስወጣት የተባረሩ ግለሰቦችን ማስገባቱን ፕሬዝዳንቱን በጋራ መረጃ መለዋወጫ ቴሌግራም ግሩፕ ጭምር ማስወገዱንም አስረድተዋል። ሆኖም ፓርቲው እየደረሰበት ያለውን ህግ ወጣፈናና ደባ በመረዳት ጉዳዩን ወደ ፍርድ ቤት በመውሰድ ፓርቲውን ከመፍረስ ለማደር መቻሉንና ከውስጥ ሆነው ከአፍራሽ ኃይሎች ጋር ሲሰሩ የነበሩትን አካላትም ማስወገዱንም የፓርቲው ፕሬዝዳንት ተሰማ ኤልያስ ገልጸዋል። የክልሉ መንግስት ሲዳማ አርነት ንቅናቄ አፋርሶ እንደዋጣ ሁሉ ሲዳማ ፌደራሊስት ፓርቲውንም የመዋጥ ምኞት እንደነበረው የገለጸው ፕሬዝዳንቱ ይህ ባለመሳካቱ የተባረሩ ግለሰቦችን እንደ ፓርቲው ተወካይ ለመጠቀም እየሞከሩ መሆኑንም ጠቁሟል። በዚህም በፍርድ ክስ ሂደት ላይ ያሉትንና ከማዕከላዊ ኮሚቴ አባላት የነበሩትን የተባረሩ አቶ ቦርሳሞ ቦርጃ፣ አቶ ማቴዎስ ካኑ እና ምክትል ሊቀመንበር የነበሩትን አቶ ጴጥሮስ ዱቢሶን ይዘው ብሔራዊ ምክክር እያደረግን ነው የሚል ፕሮፓጋንዳ እያሰራጩ እንደሚገኙም የፓርቲው ፕሬዝዳንት ተሰማ ኤልያስ ገልጸዋል። የኢትዮጵያ ቡና ገበያ የማሽቆልቆል ስጋት እንደተደቀነበት ተነገረ። የአውሮፓ ህብረት ያወጣው አዲሱ የደን አካባቢ ጥበቃ ህግ ለኢትዮጵያ ቡና ገበያ ከፍተኛ ስጋት መደቀኑ የፈረንሳዩ ጋዜጣ ሌሞንድ ያነጋገራቸው የዘርፉ ባለሙያዎች ተናገሩ። እንደዘገበው ከሆነ የኢትዮጵያ ቡና በአውሮፓ ህብረት የተደነገገውን አዲሱን የመከታተል መስፈርቶችን ማሟላት አስቸጋሪ ስለሚሆንበት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2025 ወደ ውጭ የምትልከው የቡና ምርት በከፍተኛ ደረጃ ያሽቆለቁላል የሚለው ስጋት የብዙዎች ነው። የኢትዮጵያ ቡና በአውሮፓውያን ዘንድ እጅግ ተወዳጅ መሆኑን ያወሳው የሌሞንድ ዘገባ አሁን ግን የአውሮፓ ህብረት በዓለም አቀፍ ደረጃ የደን መጨፍጨፍን ለመከላከል ባወጣው አዲሱ ህግ መሰረት ከፍተኛ የተቀባይነት አደጋ ተደቅኖበታል። በዓለም አቀፍ ደረጃ የደን መጨፍጨፍን ይዋጋል የተባለው አዲሱ የአውሮፓ ህግ ተግባራዊ የሚሆነው እንደ አውሮፓውያን አቆጣጠር ጥር 1/2025 ነው ሲሉ ሌሞንድ ዘግቧል። በአዲስ ህግ መሰረት በአውሮፓ ያሉ ቡና አስመጪዎች የቡና አመራረት ዘዴን በአካባቢው ለደን ጭፍጨፋ አስተዋጽኦ አለማድረጉን በሳተላይት መረጃ እንዲያረጋግጡ ያስገድዳልም ተብሏል። በአዲሱ ደንብ መሰረት በተለይ በአፈታሪክ የቡና መገኛ ተብሎ በሚነገረው በከፋ አካባቢ እንዲሁም በመላው ደቡብ ኢትዮጵያ የቡና አምራቾች ላይም አሳሳቢ ስጋት ደቅኗል። እንደ ሌሞንድ ዘገባ ከሆነ ትክክለኛ መልካም ምድራዊ የዳሰሳ ጥናት ማቅረብ በነዚህ አካባቢ ለሚገኙት ከ5 ሚሊዮን በላይ ለሚሆን አነስተኛ ቡና አምራቾች እጅግ ፈታኝ ይሆናል ተብሎ ተሰግቷል። የፈረንሳዩ ጋዜጣ ያነጋገራቸው በርካታ የኢትዮጵያ ዲፕሎማቶች እና ላኪዎች እንደሚሉት አዲሱን የአውሮፓ መመዘኛዎችን ለማሟላት እስከ 5 ዓመት ሊወስድ ይችላል ብለዋል። በዚህም ምክንያት በአውሮፓ ያሉት የኢትዮጵያ የቡና ተቀባዮች ፊታቸውን ወደ ሌሎች
የሰነዶች ገበያ እያዞሩ መሆናቸውንም ጋዜጣው ገልጧል። እንደ አውሮፓውያን አቆጣጠር ከ2015 እስከ 2020 በዓለም ዙሪያ በየዓመቱ ወደ 10 ሚሊዮን ሄክታር የሚጠጋ ደን እንደጠፋ ጋዜጣው ዋቢ ያደረገው የተባበሩት መንግስታት የምግብና የግብርና ድርጅት ኤፍኤኦ ጥናት ያሳያል። ይሁን እንጂ ሌሞን ያነጋገራቸው በኢትዮጵያ ለ10 ዓመት የኖሩ ስሙ እንዳይገለጽ የፈለገ አንድ ባለሙያ የኢትዮጵያ ቡና አመራረት ዘዴ ለደኖች ውድመት የሚያበረክተው አስተዋጽኦ በጣም ውስን ነው ሲሉ ገልጸዋል። እንደ ባለሙያው ማብራሪያ በግምት 90% የኢትዮጵያ ቡና አብቃዮች ደንቦችን የሚያከብሩ ሲሆኑ ለምርት ስለሚጠቀሙትም የኬሚካል ግብዓቶች አስፈላጊውን መረጃ አስመጪዎች መስጠት ካልቻሉ አብቃዮቹ ዋና ደንበኞቻቸውን ሊያጡ ይችላሉ የሚል ስጋት ተደቅኖባቸዋል። በተጨማሪም ቡናው ወደ አውሮፓ ከመላኩ በፊት በመቶ ሺዎች ከሚቆጠሩ በተለያዩ ቦታዎች ከሚገኙ አነስተኛ አምራቾች መጥቶ በማዕከላዊ ገበያ ስለሚጠራቀም ከደን ጥበቃ አንጻር የትኛው ትክክለኛ የሳተላይት መረጃ እንዳለው እና የትኛው ደግሞ እንደሌለው ለመለየት አዳጋች ስለሚሆን ከግማሽ በላይ የሚሆነው ወደ አውሮፓ የሚላከው የኢትዮጵያ ቡና ምርት ለአደጋ ተጋልጧል ሲል ባለሙያው ተናግሯል። በአዲሱ ደንብ መሰረት አዳዲስ መስፈርቶችን የማያሟሉ ቡና አስመጪ የአውሮፓ ኩባንያዎች ከሽያጫቸው ቢያንስ 4% የሚሆነው ከፍተኛ ቅጣት ለሚጠብቃቸው ኢትዮጵያን ትተው ፊታቸውን ወደ ሌሎች የቡና አምራቾች ያዞራሉ ሲል ባለሙያው ያብራራል። ላብነት የጀርመኑ ሮስተር ደልሜር ስራ አስፈጻሚ ዮሐንስ ዲንግለር ለሮይተርስ በሰጠው ቃለ ምልልስ በከፍተኛ መጠን የኢትዮጵያ ቡና መግዛት የሚቻልበት መንገድ አይታየኝም ብሏል ሲል ጋዜጣው ዘግቧል። ጥቁር ወርቅ ተብሎ የሚገለጸው የኢትዮጵያ ቡና የሀገሪቱ ዋና የኤክስፖርት ምርት በዋጋ 37% እና ቀዳሚ የውጭ ምንዛሬ ምንጭ እንደሆነ መረጃዎች ያሳያሉ። የፈረንሳዩ ጋዜጣ ያነጋገራቸው የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክቶሬት አቶ አዱኛ ደብላ ከአውሮፓ ገበያ ጋር ያለንን ግንኙነት ማጣት አንፈልግም ብለዋል። ምንም እንኳን ኢትዮጵያ ለአውሮፓ ህብረት በአንጻራዊ አነስተኛ አጋር ብትሆንም ከአውሮፓ ገበያ የሚገኘው የውጭ ምንዛሬ አገሪቷ ለገጠማት የኢኮኖሚ ቀውስ፣ የዋጋ ንረትና የዶላር እጥረት ለመቅረፍ የማይነቅ ሚና እንዳለው ጋዜጣው ዘግቧል። የኢትዮጵያ መንግስት የቡና ዘርፉን ለማዘመን ያለውን እቅድ ይፋ እንዲያደርግ የአውሮፓ ህብረት ግፊት እያደረገ መሆኑን ገልጦ የአብይ አህመድ መንግስት ዘርፉን ለማዘመን ቃል ቢገባና የማዘመኛ ፕሮግራሙን ይፋ ቢያደርግ የአውሮፓ ህብረት ለፕሮግራሙ የገንዘብ ድጋፍ ሊያደርግ እንደሚችልም አውሮፓ ህብረት ውስጥ ያለ ማንነቱ እንዳይገለጽ የፈለገ አንድ ምንጭ ተናግሯል ሲል ጋዜጣው አስነብቧል። ቤተክርስቲያኒቱን የውስጥ ፈተናዎች እያናወጡ መሆኑን ፓትርያርክ አቡነ ማቲያስ ገለጹ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ በቅዱስ ሲኖዶስ ዓመታዊ ጉባኤ ላይ ባደረጉት ንግግር ከባባድ የውስጥ ፈተናዎች ቤተክርስቲያኒቱን እያናወጡ መሆናቸውን ገልጸዋል። ቤተክርስቲያኒቱ ከሚገጥማት ከውጫዊ ፈተናዎች በላይ የውስጥ ፈተናዎች ተልኳን በአግባቡ እንዳትወጣ እንቅፋት እንደሆኑባትም አቡነ ማቲያስ አስረድተዋል። በውስጥ በሚነሱ ችግሮች ምክንያት በእግዚአብሔር ቃል የተቃኘ የጽልአ ሲመትና የጽልአ ንዋይ መዘንጋቱንና በምትኩም የሹመትና የንዋይ ፍቅር መንገሱንም አጋልጠዋል። የቤተ ክርስቲያንን አንድነት የሚንድ መለያየትና መነቃቀፍ እየሰፋ መምጣቱንና ቤተ ክርስቲያኒቱን በከባድ ፈተና ውስጥ እያለፈች መሆኑን አቡነ ማቲያስ ጠቁመዋል። ኦርቶዶክሳውያን አኖና ስርዓት ባፈነከጠ መንገድ ግለሰቦች ራሳቸውን መሾማቸውን የገለጹት ፓትርያርኩ ቤተ ክርስቲያኗ በብዙ ፈተናዎች ምክንያት የማይናቅ ጉዳት እየደረሰባት ነውም ብለዋል። በዚሁም ምክንያት የቤተ ክርስቲያኒቱ ሰላምና አንድነት ጥያቄ ላይ መውደቁ፣ በአገሪቱ አለመግባባት ምክንያት ገዳማውያን፣ መነኩሳን፣ ካህናትና ምእመናንም ላይ ከባድ ጉዳት እየደረሰ መሆኑን ገልጸዋል። በተለይም በአገሪቱ ውስጥ ስር እየሰደደ የመጣው አለመግባባት በሰላም ወጥቶ መግባት አጠራጣሪ ደረጃ ላይ መድረሱን ገልጸው ይህን ችግር ለመፍታት የሚደረግ ጥረት ጎልቶ አለመታየቱንም አሳውቀዋል። በሀገር ደረጃ የተፈጠረውን አለመግባባት በጥበብና በህግ መፍታት አስፈላጊ መሆኑን፣ አንድነትና ሰላምን መሰረት ያደረገ ግምገማ፣ ምክክር፣ ውይይት፣ ህግና ስርዓት ማዕከል አድርጎ መስራት አማራጭ የሌለው ጉዳይ መሆኑንም ገልጸዋል።
የሰባዊ መብት ጥሰት ከቁጥጥር ውጪ የሆነ መምጣቱን ሰባዊ መብቶች ኮሚሽን ገለጸ። በኢትዮጵያ ሰባዊ መብቶች ጥሰት በአሳሳቢ ሁኔታ መባባሱን መንግስታዊ የኢትዮጵያ ሰባዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ሰባዊ መብቶች ኮሚሽን ኢሰመኮ ትናንትና ባወጣው መግለጫ በኢትዮጵያ በተለያዩ አካባቢዎች በግጭት አውድና ከግጭት ውጪ አሳሳቢ የሰባዊ መብት ጥሰት መፈጸማቸውን ማረጋገጡን አስታወቀ። ኮሚሽኑ ባወጣው ሪፖርት መሰረት በአገሪቱ የተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በታጣቂዎች መካከል በሚደረገው ውጊያና ከውጊያ አውድ ውጪ በተፈጸሙ ጥቃቶች በሲቪል ሰዎች ለሞት፣ የአካል ጉዳት፣ ዘረፋ፣ የሰዎች እገዳና መፈናቀል ተጋልጠዋል። የፌደራል መንግስት ለሰባዊ መብት ጥሰቶቹ አፋጣኝ የእርምት እርምጃና ተጨባጭ ዘላቂ መፍትሄ እንዲሰጥም ኮሚሽኑ አሳስቧል። ኮሚሽኑ ባወጣው ሪፖርት በአማራና በኦሮሚያ ክልል በቀጠለው የትጥቅ ግጭት ከህግ ውጪ ግድያ፣ የዘፈቀደ እስር፣ እገታ፣ አስገድዶ መሰወርና ሲቪል ሰዎችን የማይለይ የከባድ መሳሪያና የአየር ጥቃቶች፣ የአካል ጉዳትና የንብረት ውድመት መድረሱን በዘገባው ገልጿል። በአማራና በኦሮሚያ ክልሎች ከተራዘመው የትጥቅ ግጭት ጋር በተያያዘ ከግጭት አውድ ውጪ የተፈጸሙ እንዲሁም በሌሎች የሀገሪቱ ክፍሎች በተለይም በአፋር፣ በሶማሊያ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎች በአዲስ አበባ ከተማ የቀጠሉና በቅርብ ጊዜያት የተከሰቱ የሰብአዊ መብቶች ጥሰቶችን ኮሚሽኑ በዝርዝር አጋልጧል። ኮሚሽኑ እንዳስታወቀው ከሆነ የትናንትናው ሪፖርት ይፋ እስኪደረግ እስከተደረገበት ጊዜ ድረስ እጅግ አሳሳቢ ሆነው ከቀጠሉ የሰብአዊ መብቶች ጥሰቶች መካከል ከህግ ውጪ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ ስርዓትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የሀገር ውስጥ መፈናቀል መሆኑንም ገልጧል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 2 በተሰጠው ስልጣንና ኃላፊነት መሰረት የአስቸኳይ ጊዜ ሁኔታ አዋጁን የመተግበር ሂደት ስልጣንን አላግባብ ለመጠቀምና ከህግ አግባብ ውጪ የሆኑ ጅምላ እስሮችን፣ ግድያዎችን፣ ሰብአዊ አያያዝን እንዲሁም ሌሎች የሰብአዊ መብት ጥሰቶችን ለመፈጸም ክፍት እንዳይሆን ተገቢውን ጥንቃቄና የመከላከልና የማስተካከያ ስራ እንዲሰራ ኮሚሽኑ ጥሪ አቅርቧል። እንዲሁም በአማራና በኦሮሚያ ክልሎች ግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶች እና የሰብአዊነት ህጎችን ጥሰትን ከመፈጸም እንዲቆጠቡ ኮሚሽኑ አሳስቧል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። እያላችሁበት ሰላማችሁ ይብዛ።